باي بيوتيفول بيبل እንዴት አላችሁ እንዴት ሰነበታችሁ እንኳን ወደ ቡና በሰላም መጣችሁ ይሄ ቡና ከሰላም ጋር ነው እኔ ደሞ ሰላም ነኝ ዛሬ ከማወራበት ሬስ ጋር እንትንሽ ስለሚገናኝ ፕሮፌሽናሊ ሳይኮሎጂስት ነኝ በጣም ሰፊ ስለሆነ ሳይኮሎጂስት ነኝ የማለለው ስለሸው ባህሪ ትንሽ ነው ያጠናሁት ሶ የባህሪ ሳይንስ በጣም ትንሽ ስለጠናሁት ነው ግን በሙያ ሳይኮሎጂስት ነኝ በጣም ብዙ ሰው ስለሚጠይቀኝ ማለት ነው በተለይ ደግሞ ዛሬ የማወራበት ሬስ በተቻላቅ ሙያ የሆነ እይታ ሲንሰጠው ይኖር በልምድ የምናሳድገው ባህሪ ነው ግን አንዳንዴ ደግሞ በጣም ከፍተኛ የሆነ ችግር ሊያመጣብን ይችላልና ዛሬ የማወራበት ሬስ ፒፕል ፕሊዚንግ ወይም ደግሞ ሰዎችን የማስደሰት አባዜ ወይም ደግሞ ሁሉንም ሰው ለማስደሰት የመሞከር አባዜ ማለት ነው ሰዎችን ማስደሰት ለማስደሰት መሞከር ወይም ደግሞ ሰዎች በእኛ ምክንያት ደስተኛ እንዲሆኑ መፈልግ ችግር የለውም እኔ ደስ ይለኛል ሰዎች በእኔ ምክንያት ደስተኛ ሲሆኑ በእኔ ምክንያት ደስተኛ ስላልደረኳቸው ሰዎች በጣም አመስጋኝ ነኝ የምር ማለት ነው ግን አንዳንዴ ሰዎችን የምናስደስተው በጣም ኤክስትራ ማይል ተጉዘን ከሆነ የራሳችን ኢሞሽናል ቫልዩ ቲተን ከሆነ ሰዎችን የምናስደስተው people pleasing በጣም ከፍተኛ ሆኖ ነገር ሊያመጣ ይችላል ከፍተኛ በጣም እየተጠቀምኩ ግን በጣም ይሄ የማንፈልገውን ባህሪ እንድናሳድግ ሊያደርገን ይችላልና የመጀመሪያው ነገር people pleasing ወይም ደግሞ ሰዎችን የማስደሰት አባዚ ምን ማለት ነው ነው እንዳልኩ ሰዎችን ለማስደሰት መሞከር ወይም ደግሞ የሰዎች የደስታ ምክንያት መሆን መፈልግ ችግር የለውም ደስ ይለኛል በጣም ሰዎችን ማስደሰት ስሞክር ግን እኔ በጣም severely ሰዎችን ለማስደሰት የምጠር ሰው ነበርኩኝ አንዳንዴ people pleasing እንደሆነ የማቃቸው ባህሪዎችን አሁንም አያቸዋለሁ በጣም ሂላድግ ይጨርሻለሁ ወይም ደግሞ የሆነ ቦታ ላይ ያለቀ ስራ ነው የምንለው ነገር አይደለም እንደዚህ አይነት ባህሪ ማስተካከል ስንጀምር ግን ትልቁ ነገር አወግነሽ ነው በያስባለሁ the moment ባህሪው ሰዎችን ለማስደሰት እየጣርኩ እንደሆነ ሳቅ people pleasing እንደሆነ ሳቅ ነገሩን ለማስተካከል በጣም ብዙ ክፍተት ይኖረኛል ማለት ነውና እኔ ላይ ለምሳሌ ለመጀመሪያ ጊዜ አሁን ቅርብ ጊዜ ያገኘው people pleasing እኔም በጣም ገርሞኛል በዛ ደረጃ ያደረኩ እንደሆነ ሳገኘው ራሴ ከሰዎች ጋር ምንም ነገር ይፈጠር በጣም ትልቅ አለመስማማት ተፈጥሮ ሊሆን ይችላል ተቀያይሜ ሊሆን ይችላል ወይም ደግሞ የማልፈልገው ነገር ተፈጥሮ ሊሆን ይችላል you know በህይወት ስካለን ድረስ የሚፈጠሩ ነገሮች ማለት ነውና በጣም ቶሎ ነው ይቅር ለማለት የምሞክረው ውስጤ በደንብ ረስቶት ይቅር ብዬ ላይሆን ይችላል ግን ችግር የለውም የምለው ወዲያው ነው ነገሩን ሁሉ ፕሮሰስ አላደርግ ችግር የለውም ልል ይችላልውና people pleasing እንደሆነ ያወቅኩት ካደረኩት በኋላ ነው የሆነ ቪዲዮ ያየሁኝ ነበርና if it end በጣም ብዙ ጊዜ ቶሎ ይቅር ለማለት የምትሞክሩ ከሆነ የተደረገው ነገር ፕሮሰስ አታደርጉ ተጎድቻለሁ አልተጎዳውም የሚባለው ነገር ፕሮሰስ አታደርጉ ቶሎ ይቅር የምትሉ ከሆነ people pleasing ሊሆን ይችላልና የት እንዳገኛችሁት ለማየት ሞክሩ ነበርና ለኔ እንደዛ ነበር አሁን ላይ በደንብ ለማስተካከል ሞከርኩ ያክሽ የተፈጠረው ነገር ዳይጀስት ለማድረግ የተፈጠረው ነገር ለመፍጨት ጊዜ ከወሰድኩ በኋላ ነው ይቅር እንኳን የምለው ማለት ነው ምክንያቱም ይቅርታ ከባድ ነገር ነው ጥርስ ተነክሶ የሚደረግ ነገር አይደለም በቃ ይቅር ብያቸዋለሁ የሚባል ነገር ስላልሆነ ማለት ነውና ለዛሬ ሰዎች ምን አይነት ሰዎች ናቸው people pleasing የሚያደርጉት ምክንያቱም በተለምዶ ይሄ በጣም ደግ የምንላቸው ሰዎች አሉ አይደል ወይ ሰው እኮ አስቀይሞ ያቀም እሱ ካፉ ክፉ አይወጣውም ሰው አታስቀይም ለሁሉም እኮ እሺ ነው የምትለው ሁሉም ሰው እሺ ነው የሚለው እንትናን ጠይቁት እሱ ያደርጋል ከራሳቸው ቀንሰው የሚሰጡ ሰዎች ናቸው በጣም ደግ ናቸው የምንላቸው አይነት ሰዎች ማለት ነውና ብዙ ጊዜ በጣም ደግ የሆኑ በጣም ናይስ የሆኑ ሰዎች they tend to be people pleaser በጣም ብዙ ጊዜ ሰዎችን ከራሳቸው emotional well-being በላይ የሰዎችን ስሜት ለመጠበቅ የሚጠሩ ሰዎች ሊሆኑ ይችላሉና እንደዚህ አይነት ሰዎች በአካባቢያችን ካሉ ወይም እንደዚህ አይነት ሰው ከሆነ ምናልባት ባህሪያችን people pleasing ከሆነ ወይም ደግሞ ከራሳችን አቅም በላይ ሰዎችን ለማስደሰት እየጣርን ከሆነ ችግር ሊሆን ይችላልና እኛን የማያገለግለን ባህሪ ነው ችግር ማለት by the way ከኔ አንጻር ስላየሁት ብቻ አይደለም ችግር የሚሆነው ግን እኛን ያገለግለን ካልሆነ ችግር ሊሆን ይችላልና እንደዚህ አይነት ባህሪ ካለባችሁ ከዚህ በኋላ የማነሳቸው ሐሳቦች ይኖራሉ ግን አሁን ያልኩት በጣም አብዝተው ደግ የሚሆኑ ሰዎች የምታቁ ከሆነ ሰፈር ያደረጉ ሊሆን ይችላል የናንተ እንደጋፍ የሚጠይቁ ከሆነ ለመጠየቅ ሞክሩ እርዳታ ትፈልጋላችሁ ወይ ምክንያቱም እጅግ በጣም ደግ የሚባሉ ሁሉንም ሰው የሚያገለግሉ ሰዎች ብዙ ጊዜ እርዳታ አይቀርብላቸው ምክንያቱም እንደ ረጂ ስለሆነ የምንቀበላቸው ለመርዳት ማንጠርም በአካባቢያችን እንደዚህ አይነት ሰዎች ካሉ ማለት ነውና ሌላኛው ነገር ቀደም ሲጀምር ምናልባት ሙያዊ ከሆነ ነገር አንጻር ሊታይ ይችላል ያልኩት ነገር ምንድነው ብዙ ጊዜ ዝም ብለን people pleaser አንሆንም ወይም ደግሞ ከራሳችን አቅም በላይ ራሳችን እየለጠጥን ሰዎችን ለማስደሰት አንጠረም
ብዙ ባህሪያቶቻችን በተለይ ደግሞ እኛን የማያገለግሉ ባህሪያቶች ካስተዳደጋችን ጋር የተገናኙ ሊሆን ይችላሉ። ወይ ትናንት ከተነገረን ወይም ትናንት ካደግንበት አስተዳደግ ጋር ወይም ደግሞ ነጋችን ራሳችንን ነገ ላይ ማየት የምንፈልግበትን ኤክስፔክቴሽን የሚያሳይ ነጸብራቅ ሊሆን ይችላል። ቻይልድሁድ ትራማ ሪስፖንስ ነው ሲባል ፒፕል ፕሊዚንግ ማድረግ ወይም ደግሞ ሰዎችን በጣም ከአቅም በላይ ለማስደሰት መጣር አንዳንዴ ቻይልድሁድ ትራማ ሪስፖንስ ሊሆን ይችላል ሲባል በልጅነታችን የተነገሩን ነገሮች አሁንም ድረስ እንደ ብቸኛ መረጃ ይዘናቸው የምንመጣ ነገሮች አሉ። ለምሳሌ አንዳንድ ሰው በጣም በአዋቂ እድሜ ላይ ደርሶ ግን ልጅነቱ ሲያወራ ወይም ልጅነታችን ሲያወራ ላናቀው እንችላለን። ጩኸት፣ ከአቅም በላይ ከቃላት ውጪ የሆኑ ነገሮችን መጠቀም ካለፈ ደግሞ ሁሉንም ሰው ለማስደሰት መጣር ማለት ነው። እና ለምሳሌ በልጅነታችን ብዙዎቻችን ዋጋችን ሲነገረን ያደግ ነው የሆነ ጥሩ ነገር ካደረግን የገሌ ልጅ ይሁት እንደዚህ አይነት ጥሩ ነገር ያደርጋል፣ እንደዚህ አይነት ጥሩ ነገር ማድረግ አለባችሁ፣ ቤተሰቦቻችንም ጥሩ ኢሞሽን የሚያሳዩን የሆነ ነገር አቺቭ ስናደርግ ነው። ሰሞኑን ሶሻል ሚዲያ ላይ የሆነ ቪዲዮ ያየሁኝ ነበርና ሰሞኑን አይደለም አክቹሊ የሆነ ጊዜ ላይ ያየሁት ለዚህ ኮንቴንት ስለሚሆን ነው። እርግጠኛ ነኝ 4-5 ዓመት ቢሆነው ህፃን ልጅ ነው። አይ ቲንክ የሆነ ጥፋት አጥፍቶ መሰለኝ እና እናትና አባቱ እንዳንተ አይነት ጥፋት የሚያጠፋ ልጅ አንፈልግም ከቤት ውጣልን ነው የሚሉት። ላይክ ሊትራሊ ወርድ ቱ ወርድ እንደዚህ ነው የሚሉት። እና ማንነታችን ዲቨሎፕ የሚሆንበት እድሜያችን ነው። ኮር ሜሞሪ የምንሰራበት እድሜ ነው። በጣም ብዙ መረጃዎችን እንደ ማንነታችን ልንወስድበት የምንችለው እድሜ ላይ ነው ያለው ያ ልጅ። ሶ ሰዎች እንዲወዱኝ ኢዘር በጣም እነሱ ልክ የሚሉትን ነገር መስራት፣ ትክክል የሚመስላቸውን ነገር መስራት አለብኝ፣ ወይም ደግሞ በየትኛውም መንገድ ሰዎችን ማስቀየም የለብኝም፣ የሚመስለኝን ነገር ማውራት የለብኝም የሚባለው ሜሞሪ ልናሳድግ እንችላለን፣ በእንደዚህ አይነት መንገድ ማለት ነው። አለፍ ሲል ደግሞ በጣም ምናልባት ኢሞሽናችን ከተጠየቅንና ከተናገርን በጣም ብዙዎቻችን ቤተሰቦቻችን በተቻለ አቅም የልጆችን ኢሞሽን ኤግዚስት እንዲያደርግ ወይም እንዲወጣ ከመፍቀድ ይልቅ በሆነ ነገር ነው የሚሸፈነው፣ በቸኮሌት ከረሜላ ምናምን ይሸፈንና በቃ ዝም በሉ ነው የሚባለው። እና ስሜቴን ኤክስፕረስ ከማደርግ ወይ ከማወጣው ስሜቴ ቢቀመጥ ወይም ደግሞ ከበር ባደርገው ነው የሚሻለው የሚባለው የቻይልድሁድ ትራማ ሪስፖንስ ሰዎችን በጣም አብዝተን ለማስደሰት እንድንጥር ፎርስ ሊያደርገን ይችላል። ሌላኛው ነገር ደግሞ ኮንዲሽን የተደረግንባቸው መንገዶች ናቸው። ፒፕል ፕሊዝ እንድናደርግ ወይም ደግሞ ከአቅማችን በላይ ራሳችን እየለጠጥን ሰዎች እንድናስደስት እንድንጥር የሚያደርገን ኮንዲሽኖቹ የተለያዩ ሊሆኑ ይችላሉ። ግን በጣም ብዙ ጊዜ ኮንዲሽን የምንደረገው በቅርብ ሰዎች ነው። ቅድም እንዳልኩት ቤተሰቦቻችን በጣም ብዙዎቻችን ቤተሰቦቻችን የነገሩንን መረጃ እንደ ብቸኛ መረጃ ይዘን ነው የምንሄደው። ለምሳሌ አንደኛ ክፍል ላይ የተማርኩትን የሆነ ትምህርት ዩኒቨርሲቲ ግራጁዌት ካደረግኩ በኋላ መረጃውን በመረጃው ልተካው እችላለሁ አይደል? ደግሞ የሆነ ነገር ያወቅኩ ሲመስለኝ የተሻለ የምለው መረጃ እየመረጥኩ ነው የምሄደው። በባህሪ ደረጃ ግን በጣም ብዙዎቻችን ባህሪን አውትግሮው አናደርግም። ምክንያቱም እንደዚህ አይነት ኮንዲሽኖችን ከቤተሰብ ስለሆነ ያገኘሁት የመጀመሪያ ትምህርት ቤቶቻችን እናትና አባቶቻችን ናቸው። ስለዚህ እናትና አባት የነገረኝን መረጃ በሌላ ነገር አውትግሮ ማድረግ ይከብደናል። ስለዚህ ብቸኛ መረጃ የሚመስለን ያን መረጃ ይዞ መሄድ ነው። እና በልጅነት የተነገሩን ነገሮች ዛሬ ላይ የማያገለግሉ ነገሮች ካሉ፣ ለምሳሌ ዝም በሉ፣ አታውሩ ከሰው ፊት፣ ለምንድን ነው የምትጮሁት፣ በጣም አትሳቁ፣ በጣም ቱማች አትሆኑ፣ የሆነ ሊሚቴሽን ያስፈልጋቸዋል ተብለን ከሆነ ያደግ ነው ብቸኛው መረጃ እሱ ነው የሚመስለን። ስለዚህ አሁን ላይ ያን ሰው ለመሆን እንጥራለን። ያ ልጅነታችን ነው። ኢነር ቻይልድ ሁሌም ይኖራል። ውስጣችን በጣም ብዙ መዳን ያለበትን ሳይን የሚያሳየን ኢነር ቻይልድ ይኖራል። ግን ቅድም እንዳልኩት የአንደኛ ክፍልን መረጃ ዩኒቨርሲቲ ላይ ግራጁዌት አድርጌ ስለወጣው ወይም ደግሞ በህይወት የተሻለ ነገር ስላወቅኩኝ መረጃውን በመረጃ ከቀየርኩኝ በልጅነት የተነገረኝን ነገር አውትግሮ የማድረግ ሌላ አቢሊቲ ወይም ደግሞ ሌላ ብቃት አለኝ ማለት ነው። እና ፒፕል ፕሊዝ የምናደርግባቸው ምክንያቶች እነዚህ ሊሆኑ ይችላሉ። ግን ሌላ መረጃ ካላችሁ ወይም ደግሞ በሌላ መንገድ ነው ይሄን ባህሪ ያገኘሁት ወይም በአካባቢ ያሉ ሰዎች አይ ቲንክ ይሄን ባህሪ ከዚህ ያገኙት ይመስለኛል ብላችሁ የምታስቡት ከሆነ ኮሜንት ላይ ያስቀምጥልን፣ እሱንም እንደ መረጃ እንወስደዋለን ማለት ነው። ይህ ነው መረጃ አንዳንዴ ከስምምነት ያለፈ ነገር ላይሆን ይችላል። ሌላው ብዙ ጊዜ ፒፕል ፕሊዝ ስናደርግ እንዳልኩ ቅድም ያልኳቸው ነገር አለ አይደል፣ እኔ አይመስለኝም ነበር ባህሪው ቶሎ ሰዎችን ይቅር ለማለት መጣር ፒፕል ፕሊዝ ለማድረግ የምፈልግ ወይም ሁሉም ሰው በአካባቢ እንዲኖር ወይም ሰዎችን ለመጠበቅ ሰው እንዳይርቀኝ ስለምፈራ ምናምን አይመስለኝም ነበር። እና አንዳንዴ የምናሳያቸው ባህሪዎች ምክንያታዊ ይመስሉናል፣ ግን ምክንያታዊ ላይሆኑ ይችላሉ። እና በጣም ብዙ ጊዜ ሰዎች ከሚያሳያቸው ባህሪዎች ውስጥ የመጀመሪያው ኖ ለማለት መቸገር፣ ላይክ ሁሉንም ሰው እሺ የሚሉ ሰዎች አሉ አንዳንዴ። እና ሁሉንም ሰው እሺ የምንለው አይስት ቤት አፕሬሰን ሁሉንም ሰው ነበር እሺ የምለው
አንዳንድ ጠይቀው ላይክ ጥያቄውን ሁሉ ላይ ጨርሱ ይችላሉ። እሺ ብዬ ነገሩን ለማድረግ ስዘጋጅ ማለት ነውና እሷ ታደርጋለች እሱ ያደርጋል የምንባል ሰዎች እንሆናለን የሆነ ቦታ ላይ ማለት ነውና ኖ ለማለት ከባድ ነው የሚሆነው። የመጀመሪያው ቅድም እንዳልኩት ኮንዲሽኑ ከባድ ነው። እሷ እኮ በጣም ጥሩ ሰው ነች እሱ ጥሩ ሰው ነው ከሚባለው ማንነት መውጣት ያ ማንነት አውት ግሮ ማድረግ በጣም ከባድ ስለሚሆን ነው። ኖ ካሉ ደግሞ ፒፕል ፕሊዝ የሚያደርጉ ሰዎች ኖ ካሉ በጣም ብዙ ጸጸት ትልቅ ጸጸት የሚሰማቸው ሰዎች ለምንድን ነው አልችልም ያልኳቸው ለምንድን ነው አይሆንም ያልኳቸው ላይክ ማድረግ ነበረብኝ ከራሴ ፕሮግራም ቀንሼ እነሱን ማግኘት ነበረብኝ የሚሉ አይነት ሰዎች ማለት ነው። እና የመጀመሪያው በጣም ብዙ ጊዜ ኮመንሊ በጣም ብዙ ሰዎች ላይ የሚታየው ኖ ለማለት መቸገር፣ ኖ ካሉ ደግሞ በጣም ከባድ የሆነ ጸጸት ውስጥ መግባት ነው። ሌላኛው እኔ በጣም አድርጉት ብዬ አፕሪሼት የማደርገው ነገር ኖ ካልኩኝ ሰዎችን ተርን ዳውን ካደረግኳቸው ወይም ደግሞ እነሱ ያቀረቡልኝ ነገር ካልተስማማሁበት ምናልባት ወይም ሚል ልመስላቸው እችላለሁ ወይም ሰልፊሽ ራስ ወዳድ ልመስላቸው እችላለሁ ብለን መፍራት። ራስ ወዳድ መሆን የመጀመሪያው ነገር እጅግ በጣም ድንቅ ነገር ነው። ድሮ በጣም የሚያስፈራኝ ነገር ሰዎች ራስ ወዳድ ካሉኝ ነው። ላይክ አንድ ሳምንት ምናምን ይዤው ሊሄድ ይችላሉ ሀሳቡ ለምንድን ነው ራስ ወዳድ ያሉኝ ምንድን ነው ማድረግ ያለብኝ። ራስ ወዳድስ በዚክሊ ትናንት ስታስቀድሟቸው የነበሩ ሰዎችን ትታችሁ ራሳችሁ ማስቀደም ስትጀምሩ ይሄ ራስ ወዳድ ናችሁ ነው። ራስ ወዳድ መሆን ከባድ ነገር ነው አንዳንዴ፣ ምክንያቱም እስከ ዛሬ ከተነገረና ኮንዲሽን ከሆንበት መንገድ ወጥተን ራሳችንን ማስቀደም ምቾት የለው። ራስ ወዳድ መሆን መቻል ግን በጣም ትልቅ ጥበብ ነው። አዝሎንጋዝ የሆነን ሰው አጥር እስካልነካው ድረስ የሰው መብት እየነካው እስካልሆነ ድረስ ራሴን ወደድኩ ማለት ሰዎቹን የምወድበት ክፍተት አለኝ ማለት ነው። እና ራስ ወዳድ ስትባሉ አሁን አክቹዋሊ ለእኔ ኮምፕሊመንት ነው፣ ግን እዛ ቦታ ላይ እስክንደርስ የሆነ ጉዞ አለው። እና ራስ ወዳድ መባል በጣም የሚያስፈራን ከሆነ ሰዎች ምን እንዳንመስላቸው፣ እንደዚህ ልመስል እችላለሁ እንዴ? ላይክ አወራሬ መቀየር አለብኝ እንዴ? ሰዎች እንዲመቻቸው በሌላ መንገድ ራሴን ማስቀመጥ አለብኝ እንዴ? ብለን ኤቭሪዴይ የምንጨነቅ ከሆነ ሌላኛው ፒፕል ፕሊዘር የሚያሳዩት ሳይን ወይም ደግሞ ሰዎችን በጣም ሁሉንም ሰው ለማስደሰት የምንሞክር ሰዎች የምናሳየው ሳይን ነው። ከዚህ ጋር ተያይዞ ለሁሉም ሰው የሆነን ሰው ለመሆን መጣር ከባድ ነው። ላይክ ሁሌም ራሳችንን ሁለን ላንቀርብ እንችላለን። ለምሳሌ እኔ ስራ ቦታ ላይ ሲሆን ስራ ቦታ የሚቀመጥበት ወይም የስራ ቦታ እዛ ወንበር ላይ ቁጭ ስል የሚፈልገው ማንነት አለ አይደል? በተቻለኝ አቅም ለሰዎች ቨልነራብል ወይም ደግሞ ችግራቸውን እንዲነግሩኝ ምቹ ቦታ መሆን ይጠበቅብኛል። እዛ ቦታ ላይ ሰው በችግሩ ስለሚያምነኝ ያን ሰው መሆን አለብኝ። በተመሳሳይ ሁኔታ ሰው እንደዚህ አይነት ማንነት ስንሰራ የሆነ ዋጋ ስላለው ነው። ሰዎችንም በሆነ መንገድ ስለ ራሳቸው ጥሩ ስሜት እንዲሰማቸው ስለምንፈልግ ነው። ወይም የተሰማቸውን ስሜት በነፃነት እንዲያወጡት ሊሆን ይችላል። ስራ ቦታ ላይ ስንገኝ ወይም ደግሞ የሆነ ቦታ የሚጠብቀው ማንነት ማሳየት ስንጀምር እሱ ችግር የለውም፣ ግን ለሁሉም ሰው የሚመች አይነት ሰው ሆኖ መቅረብ እሱ ሌላኛው ፒፕል ፕሊዝ ለማድረግ የምንጠቀምበት መንገድ ነው። ሁሉም ሰው ሊወደን አይችልም። የመጀመሪያው ነገር ሰዎች እኔን የማይወዱኝ አንዳንድ ሰዎች ሳያውቋችሁ ላይወዷችሁ ይችላሉ። ኦኬ፣ ለሁሉም ሰው አይደለም፣ ሁሉም ሰው ለእኔ አይደለም፣ እኔም ሁሉም ሰው አልወድም። ደራ ሀፈንስ ግን ሁሉም ሰው እንዲመቸው ለሁሉም ሰው ምቾት ለመስጠት የምንጥር ከሆነ መሀል ላይ እንደዚህ አይነት ነገሮችን ኤቭሪዴይ ስናደርግ ትልቅ ነገር ላይ መስል ይችላል። ነገሩን ስናደርገው ግን አድርገን ስንጨርስ የሆነ ጊዜ ላይ የማንነት ክፍተት ሲመጣ ነው መቼ ነው እንደዚህ ያደረግኩት መቼ ነው ይሄን የሆንኩት የምንለው። እና ክፍተቶቹ በተፈጠሩበት ልክ ጊዜ ወስዶ ነው ማንነት ሽፍት የሚያደርገው። ለመቀየርም ጊዜ ሊወስድ ስለሚችል እንጂ ስትል ይስተካከላል። ሌላኛው ሳይን ደግሞ ይሄ ማድረግ ሳንፈልግ ነገሮች ማድረግ። ለምሳሌ ከጓደኞቼ ጋር መውጣት ላልፈልግ እችላለሁ፣ ወይም ደግሞ ሰዎች በሚፈልጉበት ሰዓት ላልሄድ እችላለሁ። ስልክ የማነሳበት ስፔሲፊክ ሰዓት ሊኖረኝ ይችላል። በዛ ሰዓት ማውራት ላልፈልግ እችላለሁ፣ ወይም ደግሞ ሰዎች ባተር እንዳያደርጉኝ የምፈልግበት የሆነ ጊዜ ሊኖረኝ ይችላል። ግን ሁሉንም ሰው ማስደሰት ስንፈልግ እንደዚህ አይነት ጤነኛ የሆኑ ባውንደሪዎችን መስራት ከባድ ነው የሚሆነው። እና ጤነኛ የሆነ ባውንደሪ ከሌለን ደግሞ እኛን ሰዎችን እኛ እንዴት ትሬት እንደሚያደርጉን የምናስተምራቸው በጣም ብዙ ጊዜ በምንታገሳቸው ነገሮች ነው። ሰዎችን እኛን ትሬት እንዲያደርጉን የምናስተምረው በጣም ትልቁ መንገድ ግን ራሳችን በምንወድበት መንገድ ነው። ራስን መውደድ ድርጊት ነው፣ ስም አይደለም አይደል? ድርጊት ሲሆን ደግሞ ጊዜ ይወስዳል። ሰው የማንፈልገው ነገር ሲኖር በደንብ አስረድቶ መናገር፣ ይሄን ነገር አልፈልግም፣ በዚህ መንገድ ስታደርጉት ደስ አይለኝም።
እንደ ዘይነት ነገሮችን የምንናገረው ሰዎች የሆነ ባውንደሪ እንዲሰሩ ነው ከኛ ጋር ባላቾ ግንኙነት ባውንደሪ ከሌለን ግን ለሁሉም ሰው ምቹ ከሆነ መሃል ላይ የምናጣው ራሳችን ነው በጣም ብዙ ጊዜ በራሳችን ኤክስፔንስ የምናተርፋቸው ሰዎች ወይዛ ያደርጉም ራሴን አጥቼ በአካባቢ ምንም ያህል ሰው መጠበቅ ብችል እኔን ካጣሁኝ ያ ሪሌሽንሺፕ ወይዛ ያደርግም ማለት ነውና ከዚህ ጋር ታይዞ ሌላኛው ሳይን ደግሞ ይመጣልኛል ሳይን ግን ይሄዳል ድጋሚ ሌላኛው ሳይን ምንድነው ከዚህ ጋር ታይዞ ጤነኛ የሆነ የኔ ሰዓት ላይ ኖረን ይችላል ጤነኛ የሆነ የኔ ሰዓት ላይ ኖረን ይችላል ማለት በተጠራውበት ጊዜ የሚሄድ ከሆነ ለኔ የሚባል ሰዓት ላይ ኖር ይችላል ለኔ የሚባል ሰዓት ከሌለ ደግሞ የሚደረገው ነገር የሚፈጠረው ነገር ማንነቴ ላይ ሽፍት ያመጣው ነገር ላረዳው ይችላል ለምሳሌ ብዙ ጊዜ በስራ የሚያጋጥመኝ ነገር የሆነ ቦታ ላይ እንደሆኑ ያሉበትን ቦታ እንደማይወዱት ያቃሉ ስሜት ዋይዝ ማለት ነው ጥሩ ስሜት እየተሰማኝ አይደለም ግን ምን እንደሆንኩ አላቅም አይ ቲንክ ዲፕሬሽን ውስጥ የገባው ይመስለኛል ግን ምን ኮዝ እንዳደረገው አላቅም ምክንያቱም የሆነ ማንነት ሽፍት ከማድረጉ በፊት ጊዜ ስቶን ሽፍት የሚያደርገው እዛ ቦታ ላይ ከመደረሳችን በፊት ግን እዛ ቦታ ከራሳችን ጋር ካልነበረን በጣም ከባድ ነው የሚሆነውና የኔ የሚባል ሰዓት አለመውሰድ ሌላኛው ሳይን ነው የሚሆነው ማለት ነው መጀመሪያ ሲጀምር እንዳልኩት people please ማድረግ ወይም ሰዎችን ለማስደሰት መሞከር ምንም አይነት ችግር የለውም ግን እኔ ሰዎችን እስካስደሰትኳቸው ድረስ እሺ እስካልኳቸው ድረስ እነሱን አፕሮቫል አገኛለሁ አፕሮቫላቸውን ካገኘው ደግሞ ሰዎች በአካባቢ ይኖራሉ የሚባለው ነገር ከሆነ ሰዎችን እንድናስደስት የሚያደርገን ሌላኛው በጣም ልንነቃበት የሚገባ ሳይን ነው ማለት ነው ሰዎችን ማስደሰት ስንጀምር በጣም ብዙ ኢፌክት ይኖረዋል ስፔሻሊ ፒፕል ፕሊዘር ስንሆን ራሳችን እየለጠጥን ሰዎችን ማስደሰት ስንጀምር በጣም ብዙ አይነት ኢፌክት ይኖረዋል አንዳንዴ በጣም ዲፕ ዲፕሬሽን ውስጥ ልንገባ እንችላለን ምክንያቱም ሰዎች አድቫንቴጅ እየወሰዱብን እንደሆነ እናቃለን ለሰዎች የሆነ ነገር ማድረግ ስንጀምር እንትናን ጥሩት ያለን በጣም ብዙ ጊዜ የምናደርገው ከሆነ ራሳችንን እየሰጠንበት መንገድ ነው I am always available ስለዚህ በፈልጋችሁኝ ቀን አለሁ የምንል ከሆነ ሰዎች በፈለጉን ጊዜ የሆነ ቦታ ላይ ያስቀምጡን ይፈልጋሉ እና እንደዚህ አይነት እንትኖች እንደዚህ አይነት ባህሪያት ፍራስትሬት ያደርጋል አይደል በጣም ንዴት ይኖርብናል በጣም ከአቅማችን በላይ ችግር ውስጥ ልንገባ እንችላለን አንዳንዴ ደግሞ ማኔጅ ከምናደርገው በላይ ይሆንና ዲፕሬሽን ውስጥ አንዛይቲ ውስጥ በጣም አለፍ ሲል ደግሞ ፓኒክ አታክ ውስጥ የሚገቡ ሰዎች ይኖራሉ በጣም ለሰው ብቻ በመኖር ለራሳቸው ጊዜ በማጣት ማለት ነውና ሪሌሽንሺፕ ላይም ቢሆን ለሁሉም ሰው የምትደርሱ ከሆነ ለኛ የምንለው ሰው ላይ መድረስ ያከተናል አንዳንድ ሰዎች እኛን ይፈልጉናል ባይ የኔ የምትሏቸው ሰዎች ይኖራሉ በህይወት የፍቅር ግንኙነት ሊሆን ይችላል ቤተሰብ ሊሆን ይችላል አለፍ ሲል ደግሞ የሥራ ሁኔታም ሊሆን ይችላልና ለምሳሌ አይረምበር ግቢ ያለሁኝ አንድ ልጅ ነበረች ለሁሉም ሰው የምታዘዝ ሷ ነበረች ደግሞ የምታጸዳው ቻርጀሯ ከሷ ጋር ሆኖ አያውቅም ኤቭሪቲንግ ሷ ነው የምትሰራው እና ከግማ ሴሚስተር በኋላ አቋርጠው ሄደች አልቻለችም ነበር በጣም ከባድ ስለነበር ማለት ነው እና ዊ ጀስት ፋውንድ አውት በጣም ከብዷት እንደነበር እዛ ከሰው ጋር መግባባት አንዳንዴ የምናደርጋቸው ኮንሽስ ሆነን አይደለም ላይክ በቃ ሰዎችን ማስደሰት ልምድ ስለሆነብን የምናደርገው እና የኛ የምንለውን ሰው ስናጣ አናውቀው ለሁሉም ሰው ለመድረስን የግድ ልንደርስለት የሚገባን ሰው ልናጣ እንችላለን መሀል ላይ ማለት ነው እና እንደዚህ አይነት ሁኔታ ውስጥ ከሆናችሁ በጣም አብዝቶ ፒፕል ፕሊዘር ከሆናችሁ ወይም ደግሞ ሰዎችን ለማስደሰት እጅግ ከአቅማችሁ በላይ የምትጥሩ አይነት ሰዎች ከሆናችሁ ወይም እንደዚህ አይነት ሰው የምታውቁ ከሆነ እንዳልኩት አንዳንዴ በጣም ከባድ የሆነ የሜንታል ኤልነስ ውስጥ ሊያስገባን ይችላል ወይም ደግሞ ማኔጅ ከመናደርገው በላይ የባህሪ ለውጥ ሊያመጣ ይችላል እና እንደዚህ አይነት ባህሪ ላይ ከሆናችሁ ባህሪው ለማደግ ወይም እዛ ቦታ ላይ እንድንደርስ የራሱን ጊዜ ወስዶ ነው የሄደው ሰው የባህሪ ክፍተት ሲፈጠር ክፍተቱን ለመሙላት መጀመሪያ ችግር እንደሆነ መረዳት ነው በጣም ትልቁ ነገር እና ችግር እንደሆነ መረዳት ስንጀምር ከትንንሽ ስቴፖች ስንጀምር ጀነራል ፐርሰናሊ በደንብ ሪኮመንድ የማደርገው ጆርናል ማድረግ ብንጀምር ወይም ስሜት በጽሁፍ ቢቀመጥ በደንብ ማየት እንችላለን ሁለተኛው ነገር ደግሞ ሰብኮንሺየስ ብሬናችንን ስካን ማድረግ የምንችልበት ትልቅ ሲስተም ሊሆን ይችላልና እሱን መጠቀም ትችላላችሁ በጣም ከባድ ከሆነና ከአቅም በላይ ከሆነ ግን የባለሙያ ድጋፍ መጠየቅ መድከም አይደለም ያላይምሮ ጤናው ሙሉ አይሆንም የሚሰማን ስሜት ማዳመጥ ደግሞ መድከም አይደለም እርዳታ መጠየቅም ትንሽነት አይደለምና yes that's it ለዛሬ እስካሁን ስላደመጣችሁ እጅግ አድርጌ አመሰግናለሁ ኮሜንት አድርጉልኝ ላይክ ፒፕል ፕሊዘር ከሆናችሁ ወይም ደግሞ የተለየ ፒፕል ፕሊዘር ሰዎችን ለማስደሰት የምትጠቀሙበት ነገር ካለ ወይም በአካባቢያችሁ እንደዚህ አይነት ሰው የምታውቁ ከሆነ ኮሜንት አድርጉልኝ የእናንተን ሀሳብ እንወስዳለን ቻናላችን ሰብስክራይብ ማድረግ አትርሱ ኮሜንት አስቀምጡልኝ ሼር አድርጉ በራሳችሁ ቀላል እንድትቀበሉልኝ አይላችሁ